ዘለቄታ ላለው መሻሻል አምስቱ ቁልፍ ነገሮች። አዲሱ አመት በህይወታችን ላይ አዲስ ነገር የምናደርግበት ትኩስ ኃይል ይዞ እንደሚመጣ አምናለሁ። በ2012 ለራሳችሁ ምን ቃል ገብታችሁ ነበር? አሁንስ በ2013 ምን ለመስራት ቃል ገባችሁ? ሰዎች አዲስ አመት አዲስ ነገር ለማድረግ ሁሌም ቃል የሚገቡበት ጊዜ ነው። አዲሱ አመት አዲስ ነገር ይዞ ይመጣል በማለት ተስፋ ስለሚያደርጉ ነው። 98% ግን ግቡን ሳይመታ አመቱ ይጠናቀቃል። እናንተ ግን ከነዚህ ውስጥ ካልሆናችሁ ላሳካችሁት ቃል ደስታዬ ይጥፍ ነው። ብዙዎች ያልተሳካላቸው በአንዴ ለብዙ ጊዜ አብረውት ከነበሩት ልማድ ጋር ለመላቀቅ በሚያደርጉት ግብግብ ተስፋ በመቁረጥ የሽንፈት ጽዋ አመቱ ሳይገባደድ መጎንጨት ግድ ይሆንባቸዋል። ስለዚህ ለዚህ አካሄድ የሚጠቅማችሁን ወሳኝ መንገዶች መከተል ከሽንፈት ጽዋ ተካፋይነት እንዳትሆኑ ይረዳችኋል። የሚገርመው ነገር አሁን ሰዎች በአዲስ አመት ለውጥ ለማምጣት ቃል መግባት ያቆሙ መጥተዋል ብል ማጋነን አይሆንብኝም። ምክንያቱም ማን በራሱ ላይ ያሰበውን ባለማሳካቱ የተነሳ ቅሬታና ብስጭት መፍጠር ይፈልጋል? ማንስ በጸጸት ራሱን መጉዳት ይፈልጋል? የዘንድሮውስ አመት ከአምናውና ከካቻምናው ምን ልዩነት አለው? ወዘተ የመሳሰሉ ከሚጠቅሷቸው ምክንያቶች ሲሆኑ፣ ስለዚህ ይህንን ለማስወገድ አማራጩ መጀመሪያውኑ አለማቀድ ለራስ አለመግባት ነው ብለው የሚያስቡ ብዙዎች ናቸው። አሁን ይህንን ቪዲዮ ያዳመጣችሁ ከሆነ አሁንም ለመለወጥ ፍላጎት እንዳላችሁ ያሳያል። ስለዚህ በዘንድሮው አመት አዲስን ነገር ትለማመዳላችሁ። ሰዎች ለምን ይመስላችኋል በአዲስ አመት አዲስ ነገር ለማድረግ የሚወስኑት? በሰዎች አይምሮ ውስጥ ደስተኛ የመሆን ፍላጎት አለ። ስለዚህ ሁልጊዜ አዲስ አመት በመጣ ቁጥር አዲስ ጅማሮ ለማድረግ መነቃቃት ይፈጥርባቸዋል። በዚህም በየጊዜው ራሳቸውን በማሻሻል ህይወታቸውን በደስታ የመሙላት ፍላጎት በከፍተኛ መጠን ያድግና በአዲስ አመት አዲስ ለውጥ በማምጣት ራሳቸውን ለውጠው በማየት ደስተኛ መሆንን ይፈልጋሉ። ይህም ጤናማ አካሄድ ነው። ስለዚህ አላማችሁን ለማሳካት ይረዳችሁ ዘንድ እነዚህን ዘለቄታ ላለው መሻሻል የሚያስፈልጉ አምስት ወሳኝ ምስጢሮች ይዤላችሁ መጥቻለሁ። እንኳን ደህና መጣችሁ። ይህ የአበንደንት ላይፍ ስታይል ነው። ዮሐንስ ባላለውኝ። ዛሬ አዲስ ሆናችሁ ወደ ቻናላችን ለመጣችሁ ደግሞ ሰብስክራይብ እንድታደርጉ እጋብዛችኋለሁ። ሰብስክራይብ ካረጋችሁ በኋላ ደግሞ የደወል ምልክቷን ስትነኩ ከላይ ኦል የምትለዋን ከተጫናችሁ ሁሉም አዳዲስ ቪዲዮዎቼ ወዲያውኑ እንደወጡ ይደርሳችኋል። ቪዲዮውን ደግሞ አይታችሁ ጠቃሚ ነገር ካገኛችሁበት ላይክ በማድረግ ለሌሎች ዩቲዩብ እንዲያደርሰው እንድታደርጉ አበረታታችኋለሁ። እንደዚሁም ደግሞ ከዚህ ትምህርት ሊያገኙ ይችላሉ ብላችሁ የምታስቧቸው ጓደኞቻችሁ ካሉ ለነሱም ደግሞ ሼር እንድታደርጉ በትህትና ጠይቃችኋለሁ። አብራችሁን ኑኑ። እስከ መጨረሻው ድረስ ከቆያችሁ ጠቃሚ ነገሮችን ታገኛላችሁ ብዬ ተስፋ አደርጋለሁ። ብዙ ሳላወራ ወደ መጀመሪያው ልግባ። አንደኛ፣ መነቃቃት። በእርግጥ መሻሻል ይፈልጋሉ? ለመሻሻል ካሰባችሁ፣ በእውነት ፈቃደኛ ከሆናችሁና የህይወታችሁን ሙሉ ትኩረት ከሰጣችሁት ለውጥ ማምጣት ትችላላችሁ። ነገር ግን ለይስሙላ ከሆነ ወይም ለውጥ ጥሩ ነው ብሎ በማሰብ ብቻ ከሆነ ምናልባት ለውጡ ጊዜያዊ እንጂ ዘለቄታ አይኖረውም። ራሳችሁ በመጀመሪያ ደረጃ ለመሻሻል የምር መወሰን አለባችሁ። አለዚያው ግን ባላችሁበት ከመርገጥ ውጪ መሻሻል የህልም እንጀራ ነው የሚሆነው። ስለዚህ ራሳችሁን አንቁ፣ የምር ወስኑ፣ ትኩረታችሁ ሙሉ በሙሉ በለውጥ እርምጃ ላይ አድርጉ። ሁለተኛ፣ በአንድ ጊዜ አንድ እርምጃ አሻሽሉ። ብዙ ሰዎች ይህንን ይሰሙና ነገር ግን ችላ በማለት ይተውታል። የሚያሳዝነው ነገር ግን ለዘለቄታዊ ለውጥ የሚያስፈልጋቸውን መሳሪያ ባለማወቅ ማስማረካቸው ነው። የሰውነት እንቅስቃሴ ለማድረግ ከፈለጋችሁ በቀን ለአምስት ደቂቃ ብቻ በመንቀሳቀስ ጀምሩ። ማሰላሰል መጀመር የምትፈልጉ ከሆነ በቀን ለአንድ ደቂቃ በማሰላሰል ጀምሩ።
ሲጃራ ለማቆም ከፈለጋችሁ በየቀኑ አንድ ሲጃራ በመቀነስ ጀምሩ። ለመጠጥም ለጫትም እንዲሁም ለሌሎች ሱሶች እንዲሁ በማድረግ ለውጡን ዘላቂ ማድረግ ትችላላችሁ። በተለይ ከሱስ ለመላቀቅ ከሆነ ለማዳችሁም በሌላ ጠቃሚ ወይም መስራት መሆን የምትፈልጉትን ጠቃሚ ነገር መተካት ካልቻላችሁ በዚያ በሱሳችሁ ሰዓት ሱሱን ከማሰብ ውጪ ስለማትሆኑ ለሱሳችሁ መተኪያ የሚሆን ቦታ፣ ሰው ወይም የተለየ ሁኔታ አመቻቹ። ሁሌም ከምትችሉት በታች በማድረግ ልምምዱን የህይወታችሁ አካል አድርጉት። ይህንን ማድረግ ከቻላችሁ ያቀዳችሁትን ለማሳካት ትክክለኛው መንገድ ላይ ናችሁ፣ ውጤቱንም ማጣጣም ትችላላችሁ። ሶስተኛ፣ አስተዋሽ አዘጋጁ። ልምምዳችሁን የመርሳት ነገር ካያችሁ አስተዋሽ ማዘጋጀት አለባችሁ። ለምሳሌ የኔን ልምድ ልንገራችሁ። ዘወትር ማሰላሰል ፈልግ ነበር። ስራ ሲበዛና በአንዳንድ ነገሮች ትኩረቴ በመወሰዱ ምክንያት ልምምዴን እረሳዋለሁ። ነገር ግን ምን አደረኩ መሰላችሁ? በቀን ውስጥ ማሰላሰል የምፈልግባቸውን ሰዓታት በመምረጥ በተንቀሳቃሽ ስልኬ ላይ አላርም ሞላሁ። የሞላሁት አላርም ልምምዴን ብረሳ እንኳን ያስታውሰኛል። ቀላል ነው አይደል? ከድግግሞሹ የተነሳ አሁን ግን አላርሙ ሳይጮህ አይምሮዬ ቀድሞ ማወቅ ጀምሯል። እናንተም በዚህ መልኩ ራሳችሁን ማገዝ ትችላላችሁ፣ ወይም ለእናንተ መለወጥ ያገባኛል የሚሉ ወዳጆቻችሁን እንዲያስታውሷችሁ ልትጋብዙ ትችላላችሁ። የሚመቻችሁን መምረጥ የእናንተ ድርሻ ነው። እኔ ይሄንን ያልኩት ለምሳሌ ያክል እንድትወስዱት ነው። አራተኛ፣ ተመሳሳይ ፍላጎት ካላቸው ጋር አብሮ መስራት ወይም ማህበራዊ ድጋፍ ማድረግ ወሳኝነት አለው። አሁን መለወጥ የምትፈልጉትን ነገር ያለማመዷችሁ ተመሳሳይ ፍላጎት ያላቸው ወዳጆቻችሁ እንዳሉ ሁሉ የለውጥ ፍላጎት ያላቸው ሌሎች ሰዎች ወይም ወዳጆችን ማሳተፍና በጋራ መስራት ለውጡን ቋሚ እንዲሆን ያደርግላቸዋል። አንዱ ሲደክም ሌላው ያበረታታዋል። በጋራ ለተሻለ ለውጥ መስራት የሚሰጠውን ደስታ ማጣጣም ትችላላችሁ። አምስተኛ፣ ምስጋናና ማሰላሰል። እስካሁን አራቱን መንገዶች ተመልክተናል። ያለ ምስጋናና ማሰላሰል ዘላቂ ለውጥ ሊኖር ይችላል። ነገር ግን እኔ በግላዊ ለውጦቼ ውስጥ አስፈላጊ እንደሆኑ ተረድቻለሁ። ለምን ብትሉኝ፣ ማሰላሰል ካልቻላችሁ የማስተላለፍ፣ የማዘግየት፣ ነገ ዛሬ የማለትና ችላ በማለት ለውጡን ለማስተባበል ወይም ለውጡን ለማቆም በችኮላ መልስ ትሰጣላችሁ። ምክንያቱን እንኳ ከልብ ማሰላሰል ስለማትችሉ ብቻ በፊታችሁ ያገኛችሁትን ቀድሞ የለመዳችሁትን ነገር ብቻ ትከተላላችሁ። የማሰላሰል ልምድ ካዳበራችሁና ለእያንዳንዱ ላስመዘገባችሁት ለውጥ ምስጋና ከሰጣችሁ በእያንዳንዱ የለውጥ ደረጃዎች ትደሰታላችሁ። እነዚህን ነገሮች ደግሞ ንቁ ሆናችሁ ታያቸዋላችሁ። ዝም ብላችሁ ያለ ምክንያት የሆነ ነገር አታደርጉም ማለት ነው። እነዚህ ሁለት አስደናቂ ቅመሞች የለውጥ አጋራችሁ ናቸው፣ ይጠቀሙባቸው። ስለዚህ እነዚህ አምስቱ ቁልፍ ነገሮች አሁን አቅርቤላችኋለሁ። በቀላሉ በአንድ ወይም በሁለት ዓመት ጊዜ ውስጥ ሙሉ ሕይወትዎን ሊቀይሩ ይችላሉ። ራስን በማነቃቃት ትንሽ በትንሽ እና ቀስ በቀስ ልምዶችን በማስታወስ በማህበራዊ ድጋፍና በምስጋና ማሰላሰል፣ ይህን ተከትለው ሰዎች ለውጣቸውን ሲያጣጥሙ ደጋግሜ አይቻለሁኝ። ስለዚህ ይቻላል። እርምጃውን ዛሬ ውሰዱ እና እኔና በሺዎች የሚቆጠሩ ሌሎችን ይቀላቀሉ። የለውጥ አራያ ይሁኑ። ሐሳቡ ከተስማማችሁ ላይክ አድርጉት፣ ለሌሎችም ሼር በማድረግ የለውጥ ማህበረሰቡን ይገንቡ። አዲሱ ዓመት ዘለቄታ ያለው መሻሻል የምናገኝበት ዓመት እንዲሆን ተመኘውላችሁ። መልካም ጊዜ። ቻው።